ቅዱሳን በያላችሁበት ጌታ ጸጋ ሰላም ይብዛላችሁ። ይህ ደማቂው ተገልግሎት ነው። ዛሬ የምገኘው በይርጋለም ከተማ ነው። በጣም የተወደዱ እናታችን አሉ። በዚህ ስፍራ ደግሞ መጥቻለሁ። እግዚአብሔር አምላክ በጎ መልካም እድሜ ሰጥቷቸው ዛሬ ከእናታችን ጋር ጥቂት ቆይታ ለማድረግ በይርጋለም መጥቻለሁ። ያጠር ያለ ቪዲዮ ወደ እናንተ እንደሚደርስ ተስፋ አድርጋለሁ። እናታችን ለረጅም ዘመን ከኃይለስላሴ ጊዜ ጀምሮ ጌታን ሲያገለግሉ የነበሩ የሙሉ ወንጌል ቤተክርስቲያን መስራች ከምንላቸው ረጅም ዘመን ጌታን ያገለገሉ እነ ተስፋዬ ጋቢሶ ለነሱ እንደ መንፈሳዊ እናት የሆኑ ሲመግቡ ሲሸሽጉ የነበሩ ክፉ ቀን በዛ በደርግ ጊዜ ማለት ነው። ዛሬ ደግሞ ማዘርን ለመጎብኘት ደማቂው ታገልግሎት እዚህ ይርጋለም መጥቷል። ስለዚህ ሙሉ ፕሮግራም በቅርብ ቀን በዩቲዩብ ቻናላችን ሙሉ ፕሮግራም ይዘን እንቀርባለን። እናታችን ግን ራስዋን ታስተውቃለች፣ ሰላም ትላችኋለች፣ ከዛ በኋላ እንሄዳለን ማለት ነው። ሰላም በሏችሁ። ሰላም ጅባችሁ። ሰላም እግዚአብሔር ሰላም ከእናንተ ጋራ ይሁን። ሰላም ሰላም። ስማችሁ? ስም ዳልገሶማ ነው ባላለው። ወደ ጌታ እዚህ ይርጋለም ከተማ ምን ያህል አመት ቆዩ? ይርጋለም ከተማ እንግዲህ አሁን ስትገምቱ እንግዲህ 12 አመት ልጅ ሆኜ ነው የመጣሁት። ጌታን ያገኘሁት በሰባት አመቴ ነው። በተወለድኩ ሰባት አመቴ ነው። በእርግጥ ለመቁጠር ይከብዳል። የእነ ተስፋዬ ጋቢሶ በደርግ ጊዜ እሳቸው ቤት እናንተ ቤት ነበር የሚበሉት የሚጠጡት፣ ለእነሱ እንደ መንፈሳዊ እናት ናቸው ይባላል። እስቲ ጥቂት ነገር ስለ ተስፋዬ ጋቢሶ ያለውን ነገር። ተስፋዬ ጋቢሶ ተማሪ ነበረ እና ለቤት ክራይ ነው እንግዲያቸው የማሞት ስትወጡ ጣቷላቸው ጌታ ለመንገድ የተመሰረተባት እሷ ውስጥ ነው። እነሱ እዛ ስለሆኑ እና እነሱ መጥቶ እዛ ገቡ እና ሰው የለም፣ ቃልም ልሰማ አልችልም፣ የሚያመልክም ሰው የለም። ጌታ ነርቶ እነሱን ወዲያን ቤት አልጠፋም፣ ግን ለእኔ ሲል ጌታ አመጣልኝ። ከእነሱ ጋር ገብቼ እያፈለግኩ እያሾከሾኩ አፋችን ዘግተን ትንሽ ልሳን ሲወጣ እንዲህ በአፋችን የያዝን ነበረ እና ምናመልከው እዛ ከእነሱ ጋር ተደብቄ ገብቼ ከባለቤት ከዛ ሲወጣም ደግሞ ይዞ ይቀጠቅጠኛል፣ ሲገባም ከአያ ይደበድበኛል። እንደዛ ሆነን ነው ከሱ ጋር ከእነሱ ጋር ስናመልክ ተሾመ ወርቁ የሚባል ከአዲስ አበባ መጣ ወንጌላዊ ሆኖ እና እዛ አብረን ያመለክን ነው እና ከዛ ነው አንስቶ እነሱም ወይን የከተቷቸው። ይገርማል። ስለዚህ ይህን ሙሉ ፕሮግራም በቅርብ ቀን ወደ እናንተ ይዘን እንቀርባለን። እግዚአብሔር መልካም ነው። እናታችን በህይወት አሉ። አስቡ፣ ተስፋዬ ጋቢሶ የሚያክል ትልቅ የወንጌል ዘማሪ እንደ አባት ሮል ሞዴል የምናያቸውን እግዚአብሔር ሰው እሳቸው ቤት ነበር የሚያርፉት፣ የሚጸልዩት፣ የሚመገቡት በዛ በክፉ ጊዜ ማለት ነው። እሳቸው ደግሞ ዛሬ ያሉበት ሁኔታ ጥሩ በሚባል ሁኔታ ውስጥ አይደለም። ስለዚህ እግዚአብሔር ደግሞ መልካም ያደርጋል። የሚኖሩበት ስፍራውም አየሩም ጤናቸውም ጥሩ አይደለም። ባየሁት ሁኔታ ጤናቸውም ጥሩ አይደለም። ኢትዮጵያ ሙሉ ወንጌል ላይ ካሉ ትልቅ እናቶች ከምንላቸው ሰዎች ፈርስቷን አንዱ ናቸው። እግዚአብሔር ደግሞ ዛሬ ደማቂ ወት አገልግሎት ጊዜና እድል ሰጥቶን በዚህ መተናል። እናታችንን ማየት መጎብኘት አለባችሁ። ስለዚህ ሙሉ ፕሮግራም በቅርቡ ይዘን ስለምንመጣ በዛ ይጠብቁ። የዛሬ ቆይታዬን በዚህ ጨርሳለሁ። ተባረኩ።